AI students drive up discussion about what is storage device and types of storage devices and the use of storage device. እሺ ትናንትና ስለምን አውርተናል? ስለ ፕሪንተር አይነቶች እና የፕሪንተር ጥቅም፣ ፕሪንተር ስንገዛ ምን ምን መስፈርቶችን ማሟላት አለበት፣ ምን አይነት ነገሮችን ማየት አለብን ፕሪንተር ስንገዛ የሚለውን ነገሮች አይተናል። ዛሬ ደግሞ ከዛ የቀጠለውን ስቶሬጅ ዲቫይስ ምን ማለት ነው እንግዲህ ከኮምፒውተር ምንድን ነው ከሚለው ተንስተን ዳታ ወደ ኮምፒውተራችን እንዴት አድርገን እናስገባለን፣ ዳታ እንዴት አድርጎ ኮምፒውተራችን ውስጥ የገባው ዳታ ፕሮሰስ ይደረጋል፣ እንዴት ደግሞ ፕሮሰስ የተደረገው ዳታ እንዴት አድርጎ አውትፑት ይሆናል ወይም ወደ ኢንዲዘር ይደርሳል የሚለውን ባለፈው ክላሳችን አይተናል። ዛሬ ደግሞ ምንድን ነው የምናየው ያን አውትፑት የሆነን ዳታ ለሌላ ጊዜ መጠቀም ብፈልግ እንዴት አድርገን ስቶር እናደርጋለን፣ እንዲሁም የተለያዩ ሶፍትዌር አፕሊኬሽኖችን ኮምፒውተራችን ላይ ስንጭን የት ላይ ነው የምንጭነው፣ የት ላይ ነው ስቶር የምናደርገው የሚሉትን ነገሮች የተለያዩ ስቶሬጅ ዲቫይሶችን እናያለን ማለት ነው። እንግዲህ የኮምፒውተር ስቶሬጅ ዲቫይሶች የተለያዩ አይነት ናቸው። እዚህ ላይ በምስሉ ላይ የምትመለከቱት የተለያየ አይነት ስቶሬጅ ዲቫይሶች አሉ። እዚህ ጋር እንደምታዩት ኤክስፕረስ ኬር ሞጁል የሚባል በኮምፒውተራችን ላይ ሰክተን የምንጠቀመዋለን ይሄ ማለት ነው። እንዲሁም ኢንተርናል ሃርድ ዲስክ የሚለው የኮምፒውተራችን ኮምፒውተርሽን ገዛ አብሮ የሚሰጠን ኢንተርናል ሃርድ ዲስክ የምንለው በቃ ይሄ ሃርድ ዲስክ ከሌለ ምንም አይነት ስራ መስራት አንችልም፣ ምንም አይነት ዳታ ስቶር ማድረግ አንችልም፣ እንዲሁም ኮምፒውተራችን ኦፕሬት ሊያደርግልን አይችልም ማለት ነው። ሌላው ምንድነው ደግሞ ኤክስተርናሊ ገዝተን የምንጠቀመው ሲዲ ወይም ዲቪዲ የምንለው ማለት ነው። ሲዲ ወይም ዲቪዲ የተለያዩ ፋይሎችን ሪከርድ አድርገን ወደ ፈለግነው ኮምፒውተር ውስጥ መጠቀም እንችላለን፣ ለተለያዩ አገልግሎት መዋል እንችላለን ማለት ነው። ሌላው ደግሞ ምንድነው አንዱ ስቶሬጅ ዲቫይስ ኤክስተርናል ሃርድ ዲስክ የምንለው ማለት ነው። ኢንተርናል ሃርድ ዲስክ ይሄኛው ማለት ነው። ኤክስተርናል ሃርድ ዲስክ የምንለው ደግሞ ኮምፒውተራችን ገዝተን ኮምፒውተራችን ስንገዛ ባይ ዲፎልት ሃርድ ዲስክ ያለው ነው። ያ ማለት ምንድነው ለምሳሌ የሃርድ ዲስኩ መጠን 500 ጂቢ እስከ 1 ቴራባይት ድረስ በአሁኑ ሰዓት አለ ሲገዛ ባይ ዲፎልት የሚሸጥልን ማለት ነው። ነገር ግን ያልበቃም ቢል ስቶሬጅ ዲቫይሱ ፉል እያለ ወይም እንደገና ሌላ ቦታ መጠቀም እንፈልግ ሌላ ቦታ ተንቀሳቃሽ ሌላ ኮምፒውተር ላይ መጠቀም እንፈልግ ስቶር አድርገን ከኮምፒውተራችን ሌላ ቦታ መውሰድ እንፈልግ በኤክስተርናል ሃርድ ዲስክ አማካኝነት የፈለግነውን ዳታ ስቶር ማድረግ እንችላለን ማለት ነው። ይሄኛው ደግሞ ሚኒ ሃርድ ዲስክ የምንላት ናት። በጣም ትንሽ ናት። እቺ ብዙ ጊዜ ፒሲ ላይ የምንጠቀመው ማለት ነው። ፍለሽ ሚሞሪዎች፣ ስማርት ካርድ፣ ፒሲ ካርድ፣ ዩኤስቢ እንዲሁም ማይክሮፊልምስ የሚባሉ የተለያዩ አይነት ስቶሬጅ ዲቫይሶች አሉ። በአሁኑ ሰዓት በጣም ዘመናዊ የሆኑ ስቶሬጅ ዲቫይሶች ስቶሬጅ ካፓሲታቸውም ሀይ የሆነ ስቶሬጅ ዲቫይሶች አሉ ማለት ነው። ስለዚህ እነዚህ የተለያዩ ስቶሬጅ ዲቫይሶች ጥቅማቸው ምንድን ነው፣ ለምን ለምን አገልግሎት ልናውላቸው እንችላለን ስንል በሚቀጥለው ስላይድ ላይ እናየዋለን ማለት ነው። እንግዲህ መረጃ ማስቀመጫ ወይም መረጃ ማስቀመጫ መሳሪያ ወይም ስቶሬጅ ዲቫይስ የምንለው ኮምፒውተር መረጃን የሚገነዘብበት በሁለት ቁጥሮች ምልክቶች ነው። ያ ማለት በእንግሊዝኛ አጠራሩ ባይናሪ ዲጂት በምንለው አማካኝነት፣ ይኸውም ማንኛውንም ነገር ወደ ዜሮስ ኤንድ ዋንስ በመተርጎም ብቻ ሲሆን ይህን ቢት እንለዋለን። አንድ ባይት ደግሞ የስምንት ቢት ጥርቅም ነው። ቢት ሊኖረው የሚችለው ሁለቱ ዋጋዎች ዜሮስ ኤንድ ዋንስ ማለት ነው። በመረጃ ማስቀመጫ ክፍሎች ላይ በተለያዩ መልክ ሊቀመጥ ይችላል። ለምሳሌ ተቃርኖ ለሚቀመጡ ኮንዳክተር ወይም ካፓሲተር ኮምፒውተራችን ማዘርቦርድ የሚቀመጡት ማለት ነው ከምንለው ውስጥ በኤሌክትሪክ ቻርጅ የመኖርም ወይም አለመኖርም ሊወክሉ ይችላሉ። ዜሮ ከሆነ ኤሌክትሪክ ቻርጅ የለም ማለት ነው። ዋንስ ከሆነ አለ ማለት ነው። ስለዚህ እንዲሁም ማግኔቲክ አካሎች ላይ በሚኖራቸው ማግኔቴሽን አቅጣጫ ወይም በቀጭን አካል ላይ ለምሳሌ ፕላስቲክ ዲስክ ላይ ቀዳዳ ማኖር ወይም ባለማኖር ሊወከል ይችላል። ይሄ ዜሮስ ዋንስ የምንለው ማለት ነው። ስለዚህ ኮምፒውተር እኛ የምናስገባለትን ዳታ ወደ ዜሮስ ኤንድ ዋንስ እየተረጎመ ነው የሚረዳው ማለት ነው። እኛ ለምሳሌ ኮምፒውተር ብለን ጽፈን ብናስገባ እዚጋ ለምሳሌ እዚጋ ዳታ ላስገባ እዚህ ጋር ዳታ ተሰባ ኮምፒውተር ብዬ ዳታ ባስገባ ይህን ኮምፒውተር የሚለውን ኮምፒውተሩ እንደዚህ አሁን ሞኒተሩ ላይ ዲስፕሌይ ሆኖ የማየው ኮምፒውተሩ ይህን ሲን ኦን ኤምፒዩቲኢአር ኮምፒውተሩ እነዚህን የእንግሊዝኛ ሌተሮች አያውቃቸው። ኮምፒውተር የሚያውቀው ሲን በዜሮ ሊወክላት ይችላል፣ በዋንስ ሊወክላት ይችላል። ስለዚህ ኮምፒውተሩ እነዚህን
የእንግሊዘኛ ሌተሮች በዜሮስ ኤንድ ዋንስ እየተረጎመ ተረድቶ በመተርጎም ለእኛ ዲስፕሌይ አድርጎ ያሳየናል ማለት ነው። ስለዚህ ኮምፒውተራችን የሚረዳው በዜሮስ ኤንድ ዋንስ ነው ማለት ነው። ወደ ቀጣዩ ስንሄድ እነዚህ ስቶሬጅ ዲቫይሶች በኮምፒውተር ሰዓት ውስጥ ወይም ሲፒዩ መረጃ ላይ አስፈላጊውን ለውጥ ካደረገ በኋላ እነዚህ የገቡ ዳታዎች በሲፒዩ አማካኝነት ፕሮሰስ ከተደረጉ በኋላ በጊዜያዊነት ራም ላይ በሚለው ክፍል ውስጥ ወይም ራንደም አክሰስ ሜሞሪ በምንለው ላይ በርካታ ቢት አማካኝነት በፋይል መልክ ያስቀምጥልናል። ይህም ምንድን ነው? ለምሳሌ እዚህ ኮምፒውተር ላይ ወርድ ልከፍት እችላለሁ፣ ፓወርፖይንት ልከፍት እችላለሁ፣ የተለያዩ ብሮዘሮች ለምሳሌ ክሮም ልከፍት እችላለሁ፣ ኦፔራ ልከፍት እችላለሁ። የተለያዩ አይነት ብሮዘሮችን ከፍቼ ኮምፒውተር ላይ የምሰራው አጠቃላይ ስራዎች ቴምፖራሪ ለጊዜያዊነት እዚህ ራም ላይ ይቀመጣሉ። እዚህ ራም ላይ የሚሰራልን ለምሳሌ ወርድን ብዘጋው ቴምፖራሪ ራም ላይ ነበር የተቀመጠው፣ ራም ላይ ይጠፋል ማለት ነው። ምንም አይነት ፐርማነንት ሊስቶር አይደረግልንም ማለት ነው። ፐርማነንት ሊስቶር ለማድረግ በምን አማካኝነት ማለት ነው? በኮምፒውተራችን ሃርድ ድራይቭ አማካኝነት ስቶር ማድረግ እችላለሁ። ለጊዜው በራም ላይ የተዘገበው መረጃ በቋሚነት ሊመዘገብ በሚያስፈልገን ወቅት በሲፒዩ አማካኝነት በቋሚ መረጃ መመዝገብ ይችላል። ወይም በኤክስተርናል ስቶሬጅ የተለያዩ ቅድም ከላይ እንዳየ ነው የተለያዩ አይነት ኤክስተርናል ስቶሬጆች አሉ። በእነሱ አማካኝነት ስቶር አድርጌ በፈለግኩ ሰዓት መጠቀም ይችላለሁ ማለት ነው። በሃርድ ድራይቭ ወይም በፍሎፒ ዲስክ በማግኔቲክ ቴፕ ማስቀመጥ ይችላል። እነዚህን ራም ላይ የሚሰሩ ስራዎችን ለሌላ ጊዜ መጠቀም ከፈለግኩኝ በፐርማነንትሊ በማግኔቲክ ፍሎፒ ዲስክ ወይም በሃርድ ድራይቭ አማካኝነት ስቶር አድርጌ ዳታዬን መጠቀም ይችላለሁ ማለት ነው። እሺ፣ የመረጃ ማስቀመጫ ዲስክ ወይም ስቶሬጅ ድራይቭ የምንለው ወይም ሃርድ ዲስክ በኮምፒውተር ላይ ሃርድ ዲስክ የምንለው ምንድን ነው የሚለውን